ሀሰተኛ ሲፒዮ በማዘጋጀት ከአንድ ሚሊየን ብር በላይ የሚገመት የመጸዳጃ ቤት ዕቃ የወሰዱ ግለሰቦች በቁጥጥር ስር ውለው ክስ ተመስርቶባቸዋል ለተጨማሪ ዘገባው ምክትል ሳጅን አባብል ከበደ ወንጀል የተፈጸመው በቂርቆስ ክፍለ ከተማ መስቀል ፍላወር አካባቢ ተጠርጣሪዎች ሀሰተኛ ሲፒዮ በማዘጋጀት ከአንድ ሚሊዮን ብር በላይ የሚገመት የመጸዳጃ ዕቃ ከሚሸጥበሱ ከወሰዱ በኋላ የግል ተበዳይ ባደረባቸው ጥርጣሬ ሲፒዮን ወደ ባንክ በመሄድ ሲያረጋግጡ ሀሰተኛ መሆኑ ይነገራቸዋል የግል ተበዳይም ለፖሊስ በሰጡት ጥቆማ አራቱ ተጠርጣሪዎች በቁጥጥር ስር ውለው ምርመራ ተጣርቶባቸው ከስ እንደተመሰረተባቸው የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ የሆኑት ምክትል ሳጂን ኢሳ ቆይቻ ተናግረዋል ተጠርጣሪዎች ብዛታቸው አራት የሆኑት ወደ ጃኳር ስንክ ወይም የሴራሚክ ማስጫ ሱቅ ውስጥ በመሄድ እቃ ለመግዛት ከሰራተኛ እቃውን ከሚሸጧ ሰራተኛ ጋር በመነጋገር የተለያዩ የሽንትበትና ና የእጅ መታጠቢያ ስንኮችን በመግዛት ከገዙ በኋላ ሀሰተኛ ሲፒዮ አስርቶ ከባንክ በማምጣት ለሽያጭ ሰራተኛ ሰጥቶ እቃ ያለበት ሌላ ስፍራ ነው ያለው የሽያጭ ደርሰኝ ከተሰራላቸው በኋላ ያንን አሰተኛን ሲፒዮ ለሷ በመስጠት እቃውን በመኪና ጭኖ የወሰዱት ና የተወሰደው ንብረቱ ዋጋ ግምቱ አንድ ሚሊን 159629 ብር የሚያወጣ ንብረት ነው የ12 በት ሙሉ ሲንኮችን የማስመለስ ስራ ሰርተናል በተለይም በአኑ ወቅት ሀሰተኛ ሰነድን በመጠቀም አንዳንድ ወንጀሎች እየተፈጸሙ በመሆኑ ህብረተሰቡ ተገቢውን ጥንቃቄና የማረጋገጥ ስራ መስራት ይገባዋል ሲሉ ምክትል ሳጅን ይስቅ መልክታቸውን አስተላልፈዋል ለህብረተሰብ ማስተላለፍ የሚፈልገው በተለይ ከሀሰተኛ ሰነድ ጋር ተያይዞ የበለጠ ጥንቃቄ ማድረግ እንደሚያስፈልግ ና ብዙ በርካታ ሰነዶች ስናጣራ ሀሰተኛ ሆኖ ስለሚገኙ የተሻለ ጥንቃቄ ቢያደርጉ ይመረጣል ብዬ ገምታል በሐሰተኛ የብርኖት ኖት ግብይት ለመፈጸም የሞከረ ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት ይገኛል ዘገባው የኮንስታብል አለም ልጅ አለም ነው ተጨማሪውን ያቀርበዋል የወንጀል ድርጊቱ የተፈጸመው በልደታ ክፍለ ከተማ ወረዳ አምስት በተለምዶ ጂናር ተብሎ ከሚጠራው አካባቢ ነው ከአዲስ ፖሊስ ጋር ቆይታ ያደረጉት ወይዘሮ ሮዛዋ በላ እንደተናገሩት አንድ ግለሰብ ወደ ሱቃቸው መጥቶ ባለ 25 ብር የሞባይል ካርድ እንዲሰጡት ባለ 200 ብር ሲሰጣቸው ብሩን ተቀብለው መልስ ለመስጠት የገንዘቡን ትክክለኝነት ስላጠራጠራቸው በአካባቢያቸው ለሚገኙ የጸጥታ አካላት ጥቆማ ሰጥተዋል ያንን ካርድ ልሰጠው 2መ0 ብሩን ጠረቤዛ ላይ ያስቀምጠው ሲያስቀምጠው ብድጋድጌ ያንን መልስ ልቀበለው መልሱን አወጣሁኝና ልሰጠው ስል ያንን ብር ማየት ማለት ጀመርኩኝ ያብር ፎርጅድ መሆኑን አወቅኩኝ ሳቅ እንዴ ብዬ ስለው ድጋሚ ሌላ ብሮች አወጣና ሰጠኝ ሲሰጠኝ በ እንዲ ያልኩ አረ ልጆች ፖሊስ ጠሪ ፖሊስ ጠሪ ብዬ ጀመርኩኝ ፖሊስ ስንጠራ ማለት ነው ከቦታው ቆሞ መለመን ጀመረን ተጠርጣሪው ግለሰብ ከ መቶ ሀሰተኛ ባለ 200 የብርነት ጋድ በቁጥጥር ስር ውሎ ምርመራ ይጠራበት መሆኑን በልድታ ክፍለ ፖሊስ መምሪያ የወንጀል ምርመራ ቲም ሀላፊ ዋና ሳጂን ኃይል ያለሙ ገልጸዋል ብሩን ተጠራጥራ የሱቆ ባለቤት ተጠራጥራ ሀስተኛ ነው ብላ ስትመልስለት ሌላ ድጋሚ እንደዚሁ ሀስተኛ የሆነ ባለሁለት መቶ ሰጣት አሁንም ሀስተኛ መሆኑን ተጠራጠረች ና ወደ በአካባቢ ላለ ፖሊስ አሳወቀች ሲፈተሽ አጠቃላይ ሶስት ሺ ስድስት መቶ የሚሆን ሀስተኛ ገንዘብ ተገኝቶ ምርመራ እያጣራ እንገኛለን ሀገር ኢኮኖሚ እድገት የማይጨነቁ ራስ ወዳድ ግለሰቦች በአሰተኛ ገንዘብ በመግቢያየት ለመክበር ስለሚፈልጉ ህብረተሰቡ በግብይት ወቅት የሚቀበለውን የብርኖት ትክክለኛ መሆኑን በማረጋገጥ ና አጠራጣሪ ነገሮች ሲያጋጥሙ ለጸጥታ አካላት የሚሰጠውን ጥቆማ አጠናክሮ መቀጠል እንደሚገባ ዋና ሳጅን ሀይል ያለሙ አሳስበዋል አሰተኛ ገንዘብ ለግብይት ሊውል ስለሚችል አስፈላጊውን ጥንቃቄ ማድረግ አለበት ያው ብሮች የሚለዩ በመሆናቸው በባህሪያቸው የሚለዩ ነው ወረቀት ጋር የሚመሳሰል በመሆና ስን ይዘው በቀላሉ መለየት የምንችል በመሆኑ አይቶ በትክክል አስተውሎ አይቶ ለግብይት መጠቀም እንዳለበት ነው ሌላ እንደዚህ አይነት ነገር ሲያጋጥም ደግሞ አካባቢ ለሚገኝ የፖሊስ አካል ወይም ሌላ የጸጥት አካል ማሳወቅና እንደተያዘው ግለሰብ አይነት ተጠርጣሪዎችም እንዲያዙ ማድረግ ነው